ከአየር መቀየር ጋር ተያይዞ የሚከሰቱ ህመሞች ናቸው። እንደ አለርጂ፣ ሳይነስ እንዲሁም ከፍ ሲል ደግሞ ወደ አስም የሚሄዱ ከወቅቶች ጋር ተያይዞ የሚከሰቱ ህመሞች ናቸው። አንዳንዶቻችን ጋር እንግዲህ ክረምቱም ሲገባ የመቀዝቀዝ፣ የማስነጠስ፣ የማሳል ሌሎች ምልክቶች አይተን ይሆናል። ዛሬ በስለ ጤናው ሰዓታችን ስለ አለርጂ፣ ስለ አስም እንዲሁም ደግሞ ሳይነስ እና ተያያዥ ጉዳዮች እናነሳለን። እዚህ አጠገቤ ዶክተር ዋለ ልመንህ ከአንገት በላይ ቀዶ ህክምና ስፔሻሊስት እንዲሁም የህፃናት ከአንገት በላይ ሰብ ስፔሻሊስት ናቸው። እንኳን ደህና መጣ። አለርጂ ምንድን ነው? አለርጂን የምንላቸው ወይም ባዕድ ነገሮች በሚጋለጥበት ጊዜ የሚፈጠሩ ምልክቶች ናቸው። ለምሳሌ የአፍንጫ አለርጂ በምንወስድ ጊዜ የመተንፈሻ አካላችን እስከሆነ ድረስ በትንፋሽ አማካኝነት ወይም በአየር አማካኝነት የሚመጡ አለርጂኖች አፍንጫችን ውስጥ በሚገቡበት ጊዜ አፍንጫችንን ሴንስታይዝ የማድረግ ወይም ደግሞ የማስቆጣት ነገር ይኖራል ማለት ነው። ስለዚህ ሴንስታይዝ ከተደረገ ወይም ከተቆጣ የተለያዩ ምልክቶች ሊመጡ ይችላሉ። ለምሳሌ ማስነጠስ አለ፣ ማሳሸት ወይም ማሳከክ ስሜት ይመጣል። እንዲሁም አፍንጫችን ፈሳሽ የተለየ ፈሳሽ የማምጣት እንዲህ ነገሮች አሉ። የማፈን ስሜቶች ወይም ኮንጀሽን የምንለው እንዲህ ምልክቶች ሊመጡ ይችላሉ። ከዛም አልፎ የአፍንጫችን አካባቢ ያሉ ስትራክቸሮች ወይም የአካል ክፍሎቻችን ለምሳሌ አይናችን ጋር የመቅላት የማሳከክ ስሜት፣ እንባ የመቋጠር ወይም እንባ የማብዛት ነገር ሊኖር ይችላል። እንዲሁም የጆሮ ምልክቶች ሊመጡ ይችላሉ። ለምሳሌ ጆሮአችንን የማሳከክ የመብላት ስሜት፣ አዎ እንዲህ የመደፈን ምልክቶች ሊመጡ ይችላሉ። ከዛም አልፎ ለምሳሌ የአፋችን ክፍል ውስጥ የመብላት የማሳከክ ስሜት፣ ለአንቃችን የመብላት ስሜት ሊመጣ ይችላል ማለት ነው። እንዲሁም ወደታች የመተንፈሻ አካል ክፍል እየወረድን በመጣን ቁጥር የተለያዩ ምልክቶች ጉሮሯችን የማሳከክ ስሜት፣ የመቆጥቆጥ ስሜት፣ እንዲሁም ሳል የማምጣት እንዲህ አይነት ምልክቶች ሊከሰቱ ይችላሉ ማለት ነው። እነዚህ ሁሉ በአጠቃላይ መነሻቸው አለርጂን የምንለው ወይም ደግሞ ባዕድ ነገር የተጋለጥን ሲሆን እንዲህ አይነት ምልክቶች እናያለን። ምክንያቶቹ ምንድን ናቸው? አለርጂኖች ብዙ ጊዜ በቤታችን ውስጥ ሊያጋጥሙ ይችላሉ፣ ወይም ደግሞ በአየር ብክለት ምክንያት ሊመጡ ይችላሉ። ወቅት በሚቀያየርበት ጊዜ ለምሳሌ ክረምት በሚወጣ ወይ ክረምት በሚገባ ሰዓት ሊሆን ይችላል። እንደ አበቦች በሚፈነዱበት ጊዜ ሊሆን ይችላል። በአየር አማካኝነት የሚዘዋወሩ እነዚህ አለርጂን የምንላቸው ነገሮች ለምሳሌ በአይን የማይታዩ ነገሮች ወደ መተንፈሻ አካላችን ብናይ ነገሮች በሚገቡበት ጊዜ እንዲህ አይነት ሴንሲቲቪቲዎች ሊፈጠሩ ይችላሉ ማለት ነው። ለምሳሌ ቤት ውስጥ አሁን ከምንጣፍ ሊሆን ይችላል፣ ወይ ከምንተኛባቸው ፍራሽ አልጋ ልብስ ሊሆን ይችላል፣ ወይም ትራስ ሊሆን ይችላል። በአይን የማናያቸው በጣም ትንሽ ነፍሳቶች አሉ። ከነዛ ውስጥ የሚወጣው ቆሻሻ በአየር አማካኝነት ሰርኩሌት ሊያደርግ ይችላል ማለት ነው። ስለዚህ ወደ መተንፈሻ አካላችን ሊገባ ይችላል ማለት ነው። እንዲሁም ደግሞ ቤት ውስጥ አንዳንድ እንስሳት ሊኖሩ ይችላሉ። ለምሳሌ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል። ከነዛ ከጸጉራቸው ወይም ሀገራቸውም የሚመጡ አንዳንድ ባዕድ ነገሮች ሰውነታችን እንዲቆጣ ሊያደርጉ ይችላሉ፣ ወይም ሴንሲቲቭ እንዲሆን ሊያደርጉ ይችላሉ ማለት። ስለዚህ የተለያዩ አለርጂኖች አሉ። ምሳሌ ከዛፎች አበባ በሚፈልበት ጊዜ ፖለን የምንለው እሱ አሁን በአየር ወደ ሰውነታችን ክፍል ሊገባ ይችላል ማለት ነው። ምናልባት ከአለርጂ ደግሞ ወደ ሳይነስ ወደምንለው ደረጃ አደገ እንላለን እኛ። ምናልባት አለርጂ ወደ ሳይነስ ያድጋል ወይ አንተ ትነግረናለህ፣ ግን ምናልባት ወደ ምንስ ሊቀየር ይችላል አለርጂ ካደገ በኋላ? የገባው አለርጂን ነገር የመጀመሪያ የሚያገኘው የአፍንጫችን የሸፈነው ክፍል ስለሆነ እዛ ላይ ያርፋል። ብናኙ ተጣርቶ እዛው በሚያርፍበት ጊዜ ያ ብናኝ አለርጂን መሆኑ ከታወቀ የሚቀጥለው ነገር ያው ሴንስቲቭ ከሆነ በኋላ የሚመጡ ሪያክሽኖች ወደ ተለያየ ክፍል ለምሳሌ ሳይነሱን የሸፈነውን ክፍል የማስቆጣት ምልክቱ አብሮ የሳይነስ ህመም የመፍጠር ለምሳሌ ፊታችን የማመም ስሜት ሊሆን ይችላል፣ ወይ ፊታችን የማበጥ ስሜት ሊሆን ይችላል፣ ራስ ምታት ሊሆን ይችላል። እንዲህ ነገሮች እንዲህ ነገሮች የመታፈን ስሜት ሊያመጡ ይችላሉ ማለት ነው። በጣም ባስ ሲል አብዛኛው ጊዜ የአፍንጫ የሳይነስ አለርጂ ያላቸው ሰዎች ወደ አስም ዘግይቶም ቢሆን ወደ አስም የመቀየር እንትን ሊመጣ ይችላል። ምሳሌ ኦልሞስት አንድ ሶስተኛ የምንለው የአፍንጫ የሳይነስ አለርጂ ያላቸው ሰዎች ተያያዥ የሆነ የአስም ችግር ይፈጠራል። ምክንያቱም የላይኛው የመተንፈሻ ክፍል ወደ ታች እየወረድን በሄድን ቁጥር ወደ ሳምባ ነው የሚሄደው። አስም ስንል ደግሞ የሳምባ አለርጂ እንደማለት ነው። ስለዚህ
የላይ አፍንጫ የሳይነስ ችግሮች ወደ ሳምባ ምልክቶች የመቀየር ነገርና የሳምባ ችግር የማምጣት የመተንፈስ ችግር ሊያጋጥሙን ይችላሉ ማለት ነው። ሶ አለርጂን ያለው ነገር በጣም ባስባ ካለ ወዲያውኑ ለአለርጂን እንደተጋለጥን የሚፈጠሩ ችግሮች አስቸኳይ ሊሆን ይችላሉ። ምሳሌ ማስነጠሱ፣ ይሄ ከአፍንጫ ፈሳሽ መውጣቱ ምናምን ብዙ ነገር ሊያስተጓጉለን ይችላል ማለት ነው። ብዙ የህይወት እንትናችን ችግር ውስጥ ሊጥለን ይችላል ማለት ነው። ምናልባት እነዚህ ምልክቶች ሲኖሩብን በቤት ውስጥ የምናደርጋቸው በልምድ የምናደርጋቸው መከላከሎች አሉ። አንዳንድ ያው ከጉንፋንም ጋር የተለየ ነው ብሎ ማሰቡ ስለሌለ ትኩስ ነገር መጠጣት፣ ሞቅ ያለ ልብሶችን መደረብ ነው መፍትሄ የምናደርገው። እና ምናልባት በቤታችን የአለርጂ ስሜት ያለብን ሰዎች ምን ማድረግ አለብን? የአለርጂ ስሜት በተለይ በአለርጂ ያላቸው ሰዎች ብዙውን ጊዜ መነሻ ምክንያቱን ያውቃሉ። ሞስት ኦፍ ታይም ያው እንትኑ ሶርሱ ምን እንደሆነ በትክክል ላይለዩ ይችላሉ። አሁን ለምሳሌ ከምንመገባቸው ምግቦች የትኛው አለርጂ እንደሆንን በአንዳንድ ጥናት ካልሆነ በቀር ለመለየት እንቸገር ይሆናል። ግን የአፍንጫ የሳይነስ አለርጂ በሚኖር ጊዜ በተለይ ቤታችን ውስጥ የምናደርጋቸው አንዳንድ መከላከያ መንገዶች ለምሳሌ ምንጣፎችን ቶሎ ቶሎ ማጠብ ሊሆን ይችላል። በተለያዩ ጀርም መግደያ ኬሚካሎች ምንጣፎችን ማጽዳት፣ ቫኪዩም ማድረግ ሊሆን ይችላል ቤትን። እንዲሁም ደግሞ ሻጋታ የሚፈጥሩ ነገሮች አሁን በክረምት አካባቢ እንዲህ ፈንገስ የሚሆኑ ቤታችን ውስጥ ሁሉንም ማናጸዳቸው ኤሪያዎች ይኖራሉ እና ቤት ውስጥ የተተከሉ አትክልቶች ምናምን ራሳቸው ላይ ሞልድ ሊሰሩ ይችላሉ፣ ወይም መሻገት ነገር ማለት ያ በራሱ በአየር ሰርኩሌት በማድረግ በመዘዋወር ሌላ የመተንፈሻ አካል አለርጂ ሊያመጣ ብቻ። ስለዚህ በተቻለ መጠን ቤት ውስጥ ያሉ እንደ ቆሻሻ ነገሮች ካሉ በትክክል ማጽዳት፣ ቤትን በየሆነ ጊዜ ክሊን ማድረግ ያስፈልጋል ማለት ነው። ሙሉ የሆነ ማጽዳት እንትን ማለት ነው። ከዛ ውጭ ፍራሾች ላይ የሚገቡ አንዳንድ ብናኝ እንትኖች ወይም ነፍሳቶች ሊኖሩ ይችላሉ ውስጥ ላይ ፍራሻችን ውስጥ ማለት። ስለዚህ በተቻለ መጠን ከቨር ያላቸው ፕላስቲክነት ያላቸው እነዛን ነገሮች ሊሸፍኑ የሚችሉ ነገሮች ቢሆኑ ምናምን ይመከራል። ትራሶችም እንደዚሁ ማለት የተለያየ እንደዚህ ነፍሳት የማይይዙ ትራስ አይነቶች አሉ። እነሱ ማድረግ ሊሆን ይችላል። ቤታችን ውስጥ አሁን ድመት፣ ውሻ፣ የተለያዩ እንስሳቶች ይኖራሉ። የነዛም ጸጉራቸው ውስጥ የሚገቡ ነፍሳቶች ምናምን እንዲህ ነገሮች ከነዛ የሚወጣው ቆሻሻ ራሱ አለርጂኖች። ስለዚህ እንትኑ ከተለየ ለምሳሌ ንጽህናቸውን የእንስሳቶችን ንጽህና በአግባቡ መጠበቅ ሊሆን ይችላል። የተለያዩ ሜዲኬሽኖችን በጊዜ ሕክምና ማድረግ ሊሆን ይችላል ማለት ነው። ስለዚህ አንዱ መከላከያ መንገድ እንዲህ አይነት ነገሮችን ቤት ውስጥ ማስወገድ ነው ማለት ነው። በተለይ እንዲህ አየር በሚቀየርበት ጊዜ ብዙ ሰው በቅዝቃዜ ሰዓት ቤት ውስጥ ማሳለፍ ነው የሚፈልገው። መስኮት ኤቭሪቲንግ ተዘጋግቶ ቤት ውስጥ መቀመጥ ይፈልጋል፣ ሙቀት ማግኘት ይፈልጋል። እና በተለይ መስኮት በሚዘጋ ጊዜ እንግዲህ ሁለት አይነት እንትን እዚህ ጋር ማስረዳት እንችላለን። የመጀመሪያው ሩማችን ወይም የምንቆይበት ክፍል በጣም ቬንትሌትድ ካልሆነ፣ ቤት ውስጥ አለርጂኖች ካሉ ለምሳሌ ምንጣፋችን ውስጥ ዋናው አለርጂ ዋናው እሱ ምክንያት ከሆነ ኤክስፖዝ የምንሆንበት ታይም ይጨምራል ማለት ነው፣ ተጋላጭ ነው። ስለዚህ ቤቱ በታፈነ ቁጥር ጭስ አለ፣ ቤት ውስጥ ምግብ ይሰራል፣ ምን አለ፣ ያ ሁሉ ነገር የበለጠ ምልክቶችን ሊያባብስ ይችላል ማለት ነው። ስለዚህ ከክረምት ጋር ተያይዞ በተለይ አሁን አንዳንድ ሰው ቤት ስገባ ማታ ያፍነኛል የሚሉ ሰዎች አሉ። ስለዚህ ቤታቸው ዋና ምክንያት ሊሆን ይችላል ማለት ነው። ቀን ላይ ዴይታይም ጥሩ ሆነው ውለው ወደ ቤት ሲገቡ አለርጂው የመባባስ ነገር ይመጣል። ያ ምንድን ነው? ቬንትሌትድ ያልሆነ ሩም ከሆነ ወይም አለርጂን ዋን ነው እዛ ቤት ውስጥ ካለ ነገሮች ሲዘጋጉ ሞር ኤክስፖዝድ የበለጠ መባስ አለ። ሌላው ደግሞ ቅዝቃዜ በራሱ ኢሪቴትድ ስለሚያደርግ የአፍንጫ የመተንፈሻ አካላችን፣ ይህም በራሱ ሌላ ተጨማሪ ማባባሻ ምክንያት ሊሆን ይችላል ማለት ነው። እነዚህ ቅዝቃዜ ለምሳሌ የደም ስሮቻችን ኮንትራክት የማድረግ ወይም የመጨማተር እንትን ሊኖር ይችላል። ይህ በራሱ ቅዝቃዜ እነዚህን የአለርጂ ፕሮሰሶችን የማፍጠን ነገር ሊመጣ ይችላል ማለት ነው። ስለዚህ ምን ማድረግ አሁን ብዙ ጊዜ አለርጂ ሲይዛቸው እኔም የገጠመኝ ቅዝቃዜ በሚሆን አየሩ ወደ ውስጥ ወደ አፍንጫው የሚገባበት ጊዜ የመሰርሰር የመከርከር ነው የማስነጠስ ሙቀት ሲሰማህና ብዙ ንፋስ በሌለበት ቦታ ደግሞ የመሻል ነገር አለ እና ምናልባት እንግዲህ አየር ላይ መጋለጡ ማስፈላጊ ከሆነ ለዝውውሩ ምንድን ነው መፍትሄው? ማድረግ የምንችለው መፍትሄው የመጀመሪያው እንትኑን መለየት ነው። ሁኔታዎቹ መቼ ነው አለርጂው ማጥናት ነው። መቼ ነው የሚብስብኝ፣ መቼ ነው የሚነሳብኝ የሚሉትን ነገር ካወቅን ከዛ ነገር መከላከሉ አንድ መፍትሄ ነው። ከዛ ውጭ ደግሞ መድኃኒቶች አሉ።
ይህን ሁሉ አድርገን ምል ስቲል ምንቸገር ከሆነ የሚወሰዱ መድኃኒቶች አሉ። ይህንን ሴንሲቲቭ የሆነውን የአፍንጫ የሳይነስ ወይም የመተንፈሻ አካል እንትናችንን ካልምዳው የሚያደርጉ የሚቀንሱ ማለት ሴንሲቲቪቲውን የሚቀንሱ መድኃኒቶች መውሰድ እንችላለን። የመጀመሪያ ሜዲኬሽኖች ዋናው ነገር ይህንን የሰውነታችንን የመከላከል አቅሙን መቀነስ፣ በጣም ሴንሲቲቭ እንዳይሆን ማድረግ ማለት ነው። መድኃኒቶች አሉ የሚወሰዱ መድኃኒቶች። አሁን ክረምት ሲገባ ሲወጣ ወይም እንዲህ አንዳንድ በወቅታዊ ሁኔታ አለርጂ የሚብስባቸው ሰዎች መውሰድ ያለባቸው ሜዲኬሽኖች አሉ። ያ ምንድን ነው? የመከላከል አቅም ሴሎች አሉ። እነዛ የሚለቁት ኬሚካል ነው አብዛኛውን ምልክት የሚያመጣው። ስለዚህ ያ ኬሚካል እንዳይለቀቅ የሚያደርጉ መድኃኒቶች አሉ ማለት ነው። ወይም ደግሞ ነጭ የደም ህዋሳቶቻችን ሪያክት እንዳያደርጉ ያን ያክል በጣም በተጋነነ ሪያክት እንዳያደርጉ ባሉበት ሌላ ችግር እንዳይፈጠር ካልምዳው የሚያደርጉ የሚቀንሱ መድኃኒቶች ይኖራሉ። እነሱ ለሌሎች ህመም ተጋላጭ አያደርጉም። ምናልባት መድኃኒቶች ውስጥ ኮንቲኒስሊ ነው ሁልጊዜ ነው የሚወሰዱት ወይስ እንዴት ነው? መድኃኒቶች የተለያየ አይነት ክፍል ወይም ደረጃ አላቸው። እንደየምልክቱ የተለያዩ የመድኃኒት አማራጮች ይኖራሉ። ለምሳሌ ቀለል ያለ ምልክት ያላቸው ቀላል መድኃኒቶችን መውሰድ ይችላሉ። ሁልጊዜ ምልክቱ ያላቸው አመቱን ሙሉ የሚሰቃዩ ሰዎች አሉ፣ ክረምት፣ በጋ ወይም ደግሞ ወቅት ሳይጠብቁ ማለት ነው። እነዚህ የሚወስዷቸው ሰዎች እና በተወሰነ አጋጣሚ የሚከሰትባቸው ሰዎች ተመሳሳይ መድኃኒት አይወስዱም። ስለዚህ ብዙ ጊዜ ምልክቱ ያላቸው ሰዎች ሬጉላርሊ መውሰድ ያለባቸው መድኃኒቶች ይኖራሉ ማለት ነው። ከዛ ውጭ ግን ሲዝናል ከሆነ አለርጂኖቹን የሚያስነሱብን ነገሮች እነሱን ሞክረን ማይሳካልን ከሆነ ኔክስት ስቴፓችን ወደ መድኃኒት መውሰድ ነው። ስለዚህ መድኃኒቶች የተለያየ እንግዲህ ሰውነት መድኃኒት ያው ኬሚካል ነው፣ ሳይድ ኢፌክቶች ሊኖሩ ይችላሉ። ግን ቶለሬብል የሚሆኑ ሊስማሙን የሚችሉ መድኃኒቶች፣ በተቻለ መጠን ሳይድ ኢፌክታቸው አነስተኛ የሆኑ መድኃኒቶች እንደየደረጃው እንደየምልክቱ መውሰድ አንድ መፍትሄ ነው ማለት ነው። መልካም። ስለዚህ እነዚህ ምልክቶች ሲታዩን ቶሎ ወደ ሕክምና መምጣትና አይነቱን አውቆ መድኃኒቱን መጀመር መፍትሄ ሊሆን ይችላል። ምንም ጥያቄ ይችላል። በጣም አመሰግናለሁ። አመሰግናለሁ። መልካም የጤና ሳምንት። እንቀጥላለን። ሰላም። EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልብዎ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS